ከፎቅ ላይ ወድቃ ከፎቅ ላይ ወደቀ ሰው ይሰባበራል፣ ይገማል፣ ይላላጣል። አንድ ቦታ ብቻ ይበሳልማ። ግንባር ላይ ደግሞ ብቻ አይደለም፣ ከግንባሯ ላይ ትንቀዛ ያለ ቦታ በጸጉር ተሸፍኗል። ግንባራ ላይ እኔ ግንባራ ነው በደንብ ያየሁት። እርግጥ ስትታጠበ ነው ማበደ ነበር፣ ግን አናቷ መሀል ላይ የተወሰነ ነገር አለ የሚሆን ሱከር በኋላ እነሱ ናቸው የነገሩት። ሌሎችም ጓደኞች ያዩ አናቷ መሀል ላይ የተበሳ ነገር አለ፣ ግንባር ሳይሆን አናቷ መሀል ላይ የተበሳ ነገር አለ ያሉ። በተረፈ ሌላ ሰው መጣ፣ በጣም ጤነኛ ነው ብፎስ የሞት ስራሱ አትመስል። ቀደም ሲል ያዳመጣችሁት የሟች ሀናን መሐመድ አባትና እናት ምስክርነት በድምጽ ነው። ስለ ሀናን አሟሟት ብዙ ነገር ተብሏል። እኛም አንድ እንደዚሁ ፕሮግራም ሰርተን ነበረ። እየወጡ ባሉ መረጃዎች ነገሩ ትንሽ ሌላ መልክ ይዟል። መጀመሪያ የተባለው ራሷን ከፎቅ እንደጣለች ነው። ነገር ግን እውነቱ እሱ አይደለም፣ ሌላ ነገር አለ እየተባለ ነው እና በዛ ዙሪያ ላይ የተለያዩ መረጃዎች ሰብስበናል። እንዲህ ባጭሩ አሰናድተናላችኋል። እስከ መጨረሻው አብረን እንሁን። እንደሰማነው ከሆነ በሙስሊም ሕግ መሰረት ሀናንን ወይ ደግሞ በትክክለኛ ስሟ አንሃር ሙሐመድን እንዳገባት ተነግሯል። ልጁ የጅማ አስተዳደር ካቢኔ እንደሆነና በሙያው ደግሞ መሐንዲስ እንደሆነ ታውቋል። ስሙ ከዲር ሀሰን ይባላል። እዚህ ምስሉ ላይ የምታዩት በፌስቡክ ገጹ ላይ ያገኘነው መረጃ ነው። ከዲር ሀሰን እንግዲህ ከሀናን በፊት አግብቶ ሁለት ልጅ ወልዷል። እንደዚሁም ሀናንም አንድ ልጅ እንደወለደች ታውቋል። ቤተሰቧን የእሷን ቤተሰብ አስፈቅዶ በሙስሊም ሕግ መሰረት ሁለተኛ ሚስት አድርጎ አግብቷታል። ይህንን ሀናንም ታውቃለች፣ ቤተሰቦቿም የሱም የሷም ያውቃሉ። ስለዚህ ሳታቅ ነው ያገባችው የሚባለው መረጃ ውሸት ነው። መረጃውም የተረጋገጠው በእናትና በአባቷ ነው። ኒካ ካሰሩ ቆይተዋል። እሷ ጅማ ነው የምትሰራው፣ ሱቅ ነበራት። ባሏ ከዲር ሁሴን ተጠርታ ወደ አዲስ አበባ መጥታ ነበረ። ምክንያቱም ደግሞ አብረው ጠቅልለው ለመኖር ነው። በዛ ምክንያት ነው እንግዲህ የመጣችው። ቪዲዮ እንግዲህ ቤተሰቦቿ የሚሉት ምንም እኛ የምናውቀው የሰርግ ፕሮግራም የለም፣ የተነገረንም ነገር የለም። ስለዚህ ሊጋቡ ነው የሚባለው ነገር ውሸት ነው። ኦልሬዲ ተጋብተው ቀለበት አስረው ሁሉም ሰው አውቆ ባሏ ከዲር ሁሴን ከዲር ሀሰን የኒካ ገንዘብ ሁሉ ለቤተሰብ እንደሰጠና ሁሉም ነገር አልቆ እንደነበረ ነው ቤተሰቦቿ የተናገሩት። በሜ 14 እንግዲህ ባለቤቷ ከዲር ሀሰን የሚባለው ይህንን ፎቶ ለቆ ነበረ። ከቀድሞ ሚስቱ የወለዳቸውን ሁለት ልጆች የሚያሳይ ጉዳዩ ምንድን ነው? እስከዛ ድረስ እኔ እንደተረዳሁት ከሆነ ብዙ ሰው የሚያውቅ አይመስለኝም። ነገር ግን የዛን ቀን ከአራት ቀን በፊት ግን እነዚህን የልጆቹን ፎቶ አውጥቶ ነበር እና ብዙ ሰው እንደውም በኮሜንት ሲሰድበው ነበረ። ምክንያቱ ምንድን ነው? ህብረተሰቡ ስላወቀብህ ያደረከው ነገር ስለታወቀ ነው እንጂ ቀድመ ለምንን ፎቶ የልጆችን ፎቶ ሼር አታደርግም ነበር የሚል ነበረ። እንግዲህ አሁን ባለን መረጃ መሰረት ከዲር እና የሀናን አባት አቶ መሐመድ በጣም በጣም የቅርብ ወዳጅ ናቸው። በጣም ነው የሚግባቡት። ከዲርም እንደዚሁም ሀናንም የጅማ ልጆች ናቸው። በቅርብ ነው የሚተዋወቁት። እንደ ቤተሰብንም እንደሆኑ ነው አባትየው የተናገሩት። ስለዚህ ሁሉም ነገር በህጉ መሰረት፣ በእስልምና ህግ መሰረት፣ በሸሪያ መሰረት ነው እንግዲህ ይች ልጅ ከዲርን ያገባችው ማለት ነው። እናትየው እንደውም ስለዚህ ጉዳይ ሲጠየቁ ለምን ፈቀዱ እያወቀች ልጆችና ሚስት እንዳለው እያወቀች ለምን ታገባዋለች የሚል ጥያቄ ቀርቦላቸው ሀናን ምንድን ነው ያለችው? እኔ እንግዲህ አንድ ልጅ ነው ያለኝ፣ ብቻውን ነው ያለው። ከዲር ካለ ግን
የኔንም የሱንም ልጆች አብረን እናሳድጋለን የሚል መልስ ነው የሰጠችኝ ነው ያሉት። ይረዳኛል ባለው ነገር ይረዳኛል ነው ያሉትና ጨምሮም እንግዲህ የሃናንና እናት ምንድነው ያሉት ከዲር እንግዲህ ባለ ስልጣን እንደሆነ ተናግረዋል። በዚህ ምክንያት ፍትህ አገኛለሁ ብዬ አላስብም፣ ለምን ሁሉም ነገር ተሸፋፍኖብኛል ነው ይያሉ ያሉት። የአሟሟቷ ሁኔታ እንግዲህ በሰፊው ሲዘገብ ነበረ። ከዚህ በፊት የነበረው ሁኔታ ምንድን ነው? ከፎቅ ላይ እንደወደቀች ነው። ነገር ግን ሬሳው ሲመረመር እናትየው እንዳሉት እዚህ ግንባሯ ላይ ቀደም ብላችሁም ሰምታችሁታል እንደተመታች ነው የተናገሩት። አባትየው ደግሞ እዚህ ከጸጉሯ መሀል እንደ ሌላ ቀዳዳ እንደተገኘ ነው ያው ተናገሩት። ሰውነቷ ምንም ነገር እንዳልሆነ ምንም ማለትም ከፎቅ ላይ ወደቀ ሰው ያው እንደምታውቁት ነው ይሰባበራል። ምንም ነገር መሰባበርም ሆነ ሌላ ምልክቶች የመጫጫር ምልክቶች የሉም። ስለዚህ ከፎቅ ላይ ወድቃ ነው የሞተችው የሚለው መረጃ ያው ሙሉ በሙሉ ትክክል እንዳልሆነ በዚህ ተረጋግጧል። ስለዚህ በዚህ ምክንያት ፖሊስ እንግዲህ ከዲር ሀሰን የተባለውን ግለሰብ በቁጥጥር ስር አውሏል። ሬሳውም ሚኒሊክ ገብቶ ተመርምሯል። ውጤትም እየጠበቁ እንደሆነ ከፖሊስ አረጋግጠዋል። ስለዚህ የሃናን አሟሟት ከፎቅ ላይ ወድቃ እንዳልሆነ ተረጋግጧል። በዚሁ እንግዲህ እኛም ቀደም ብለን በደረሰን መረጃ መሰረት አንድ ፕሮግራም አዘጋጅተን ነበረ። ልክ ከፎቅ ላይ ወድቃ እንደሞተች በደረሰን መረጃ ይህ መረጃ ትክክል አለመሆኑን እንገልጻለን። ለዚህም ይቅርታ እጠይቃለሁኝ። ሻም እንግዲህ ፍትህ እንዲያገኙ ነው የምመኘው። ምጥረውም ያው እንደምታውቁት በአሁን ሰዓት ስልጣን ያለው ሰው፣ ጉልበት ገንዘብ ያለው ሰው ከፍትህ እያመለጠ ነው። ይህንንም ፍርሃታቸውን እናትየው ተናግረዋል። ነገር ግን ፈጣሪ ረድቶ እውነተው ወጥቶ ልጅቷ እንዴት እንደተሞተች ታውቆ ይህን ደግሞ ተግባር የፈጸመው ሰው ለፍርድ እንዲቀርብ እንጠይቃለን። እኛም የተከታተልን እውነተኛ መረጃዎችን እናደርሳቸዋለን። ለማንኛውም በግፍ ለተገደለችው ለሃናን ሙሐመድ መጽናናትን እንመኛለን። ፈጣሪ በቀኙ ያውላት። ለቤተሰቦቿ፣ ለሚወዷት፣ ለጓደኞቿ እንዲሁ መጽናናትን እመኛለኝ። ለዛሬ እንግዲህ ሃናን ሙሐመድን አስመልክተን ያዘጋጀነው መረጃ ይህንን ይመስላል። በጉዳዩ ላይ እንወያይበት። ጻፉልኝ። አዲስ አውቶች ነን። ሼር፣ ላይክ፣ ሰብስክራይብ በማድረግ የኛ ቤተሰብ ይሁኑ። ደግሜ እስከማገኛችሁ ድረስ ሀገራችን ኢትዮጵያን በሰላም ያቆይልን። ፍቅር ያድርግልን፣ ፍቅር ይጨምርልን። ሀገራችን ኢትዮጵያ ለዘላለም ለሁላችን በእኩልነት ትኑርልን።